በታሪክ ድርሳናት ማኝነት ከተማ ሮሃ ትባል ነበር። በ12ኛው ምዕት ዓመት የነገሰው ንጉስ ላሊበላ አብያተ ክርስቲያናቱን ያነጸው እርሱ በመሆኑ ከተማዋ የስከዛሬ ስሟን አግኝታለች። የላሊበላ ፍልፍል አብያተ ክርስቲያናትን ከአለት በመፈልፈል ያነጻቸው ከ11ዱ የዛጉዌ ነገስታት አንዱ የሆነው ቅዱስ ላሊበላ ከ1120 እስከ 1197 ዓመተ ምህረት ባለው ጊዜ ውስጥ ነው። እነዚህ ባሰራር ጥበባቸው ዓለምን ያስደመሙና በመንፈሳዊ ማዓዛ የተሞሉ አብያተ ክርስቲያናት ከኢትዮጵያን የጥበብ መኩሪያና ሀብትነት ባሻገር የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት UNESCO በ1979 ዓመተ ምህረት የዓለም ቅርስ ሆኖ ተመዝግቧል። የቅዱስ ላሊበላ ፍልፍል አብያተ ክርስቲያናት ቤተ ማርያም፣ ቤተ መድኃኔዓለም፣ ቤተ ደናግል፣ ቤተ መስቀል፣ ቤተ ደብረ ሲና፣ ቤተ ጎለጎታ፣ ቤተ አማኑኤል፣ ቤተ አባ ሊባኖስ፣ ቤተ መርቆሪዮስ፣ ቤተ ገብርኤል ወሩፋኤል፣ ቤተ ጊዮርጊስ የተሰኙ ቤተ ክርስቲያናትን ይዟል። ቤተ ደብረ ሲና አልፎ አልፎ ቤተ ሚካኤል በመባልም ይጠራል። የቅዱስ ላሊበላ መካነ መቃብር የሚገኘውም በዚሁ በቤተ ደብረ ሲና ነው። ይህ ቤተ ክርስቲያን ከቤተ ጎለጎታ ጋር ተያይዞ የታነጸ በመሆኑ ቤተ ሚካኤል ወጎለጎታ ተብሎ እንደ አንድ ስለሚቆጠር አልፎ አልፎ የላሊበላ አብያተ ክርስቲያናት ቁጥር 10 ነው የሚል አስተያየት አለ። ቤተ ማርያም የቅዱስ ላሊበላ የመጀመሪያ ስራ ስትሆን ታህሳስ 29 የልደት በዓልም በዚህች ቤተ ክርስቲያን ነው በድምቀት የሚከበረው። ቤተ መድኃኔዓለም በመጠን ከሁሉም የሚበልጥና አፍሮ አይገባ የተባለው መስቀል የሚገኝበት ነው። አፍሮ አይገባ ለምን እንደተባለም በመጨረሻ እንመለስበታለን። ቤተ ጊዮርጊስ የሚባለው ደግሞ በመስቀል ቅርጽ የታነጸና ከሌሎቹ በተለየ ሁኔታ ረቂቅ የኪነ ህንጻ ጥበብ የተከናወነበት ነው። ቅዱስ ላሊበላ እነዚህን አብያተ ክርስቲያናት ለማነጽ ከ22 እስከ 30 ዓመታት ፈጅቶበታልም ይባላል። 11 አብያተ ክርስቲያናት በሶስት የተለያዩ ስፍራዎች ሲገኙ ስድስቱ በሰሜን አቅጣጫ፣ አራቱ በሊባ ወይም ደቡባዊ ምስራቅ አቅጣጫ ሆነው የሚገናኙበት መስመርም አላቸው። በምዕራባዊ አቅጣጫ ለብቻው ያለው ከላይ ወደ ታች ተፈልፍሎ የታነጸው 11ኛው ቤተ ጊዮርጊስ ይገኛል። ከ1512 እስከ 1518 ኢትዮጵያን የጎበኘው የፖርቹጋሉ ቄስ ፍራንሲስኮ አልቫሬስ ላሊበላን የጎበኘ የመጀመሪያው አውሮፓዊ እንደሆነም ይናገራል። በወቅቱ እንዲህ ብሎ ነበር፣ ስለ ላሊበላ ፍልፍል አብያተ ክርስቲያናት ስራዎች ብዙ ብጽፍ የሚያምነኝ ሰው መኖሩ በጣም ያሳስበኛል፣ ያስጨንቀኛል። እስካሁን ያልኩትንም እንኳን ቢሆን ውሸት ነው ነው የሚሉኝ። ነገር ግን የጻፍኩት በሙሉ እውነት ለመሆኑ በኃያሉ እግዚአብሔር ስም እምላለሁ። እንዲያውም ከዚህ በላይ ማለት ይቻላል። ሆኖም በቀጣፊነት ስሜ እንደማይነሳ ተስፋ አደርጋለሁ ብሎ ነበር መደመሙን የገለጸው። ወደ አስታራቂው አፍሮ አይገባ እንመለስ። መገኛው ከላሊበላ ውቅር አብያተ ክርስቲያናት አንዱ በሆነው ቤተ መድኃኔዓለም ነው። በኪነ ህንጻ ደረጃ ሁለተኛውና ከአብያተ መቅደሶቹ በስፋቱ ቀዳሚው ነው። ምድራዊት ኢየሩሳሌም ተብሎ ይጠራል። በአብርሃም ድንኳን ሲመሰል 11 ነጥብና 5 ከፍታና 33 ሜትር የጎን ርዝመት አለው። ከፊትና ከጀርባው 23 ሜትር የሚረዝመው ቤተ መቅደስ ከውጪ 34 ደጋፊ ምሰሶዎች ከውስጥ ደግሞ 38 አሉት። እንደ አስጎብኚው ገለጻ ተምሳሌትነቱ ለአርድእት ወይንም ደግሞ የጌታ ተማሪዎች ነው። የብርሃን ማስገቢያው 52 መስኮቶችና 3 በሮች ሲኖሩት የላይኞቹ መስኮቶች ቅርጽ ከአክሱም ሐውልት ጋር ተመሳስሏል። የታችኞቹ መስኮቶች በግሪክ መስቀል አይነቶች የተመሰሉ ናቸው። ቤተ መድኃኔዓለም በተለያዩ ወቅቶች የገጠሙትን አደጋዎች ተከትሎ የተወሰኑት ምሰሶዎች በተለዋጭ ተተክተዋል። በ16ኛው መቶ ክፍለ ዘመን የደረሰው የመሬት መንቀጥቀጥና የፀሐይና ዝናብ መፈራረቅን ተከትሎ አሁንም የሚታይ አደጋ ደርሶበታል።
በግድግዳው ዙሪያ ተፈልፍለው የተሰሩ የነገስታት መቃብር ስፍራ ይገኛል። በጥንት ዘመን የተገኙ የተለያዩ አጽሞች ተለቅመው በአንድ ስፍራ ተቀብረዋል። ቦታው አሁን ለመናኞች የጸሎት ስፍራ ሆኗል። በንጉስ ላሊበላ ማካኝነት ጥምቀት የሚሰጥበት አራት ማዕዘን ጉድጓድ በፍልፍሉ ዙሪያ ይገኛል። አገልግሎቱ ዛሬም ድረስ አለ። በተለይም በየአመቱ ለጥምቀት በዓል በርካታ የእምነቱ ተከታዮች ወደ ስፍራው ይተማሉ። ውስጡ አንድ ዋሻ ይገኛል። አብያተ መቅደሶቹ ከታነጹ በኋላ በመላእክት አማካኝነት ከሰማያት የወረደ መስቀል ተገኘው በዚህ ዋሻ ውስጥ ነው ይላሉ። ስሙም አፍሮ አይገባ ገባሬ ተአምር ዘላሊበላ ይሰኛል። 7 ኪሎ የሚመዝን ንጹህ የወርቅ መስቀል ነው። ህዝብ ከህዝብ ሲጋጭ ታዲያ መስቀሉ ወጥቶ ስለሚያስታርቅ አፍሮ አይገባ ተብሏል። Thank you.